የተከበራችሁ የዜና 24 ቤተሰቦች አሁን የደረሰን መረጃ ለቀጥሎ ይቀርባል ጠቅላይ ሚኒስተር ዶክተር አብይ አህመድ በኢትዮጵያ ጉዳይ በመጥፎ ስሜ ከሚነሳ ጠቅላይ ሚኒስትርነቱ ቀርቶ ብሞት ይሻለኛል ብለዋል ዶክተር አብይ አህመድ ስለ ሀገር ሉዋላዊነት ባደረጉት ንግግር ሀገር መፍረስ የለባትም እኔ ስልጣን ከያስኩ ከተመቸኝ ትኑር ካልተመቸኝ ኢትዮጵያ የራሷ ጉዳይ ብሎ ንግግር ትርጉም የለውም በማለት ተናግረዋል ጠቅላይ ሚኒስትሩ ለድርድር የማይቀርበው ጉዳይ የሀገር ልዋላዊነት እና የሀገር ህልውና ጉዳይ ነው ብለዋል በህዳሴ ግድብ መንግስት መፎከርም መናገርም አይገባውም የመንግስት ስራ አይደለም የእያንዳንዱ ኢትዮጵያዊ ስራ ነው ብሩም ሀሳቡም ሁሉም ነገር የህዝብ ነው ብለዋል ዝም ብለን መስራት ሲገባን ያ ሁሉ ስንሰማ የነበረው ውዥንብር የተፈጠረበት ምክንያት በሀገር ለዋላዊነት ጉዳይ የጋራ አቋም ስላልነበረ ነው ብለዋል በህዳሴው ግድብ አስር ብር ሀያ ብር እወስዳለሁ ብዬ ወጥቼ ሚዲያ ላይ ከምናገር እኔ በግሌ ጠቅላይ ሚኒስትርነቱ ቀርቶ ብሞት ይሻለኛል ብለዋል የህዳሴ ግድብ ድርድር እንዴት እንደሆነ ከሶስት ወይም ከአራት ዓመት በኋላ በዝርዝር እንናገረው ይሆናል በማለት ተናግረዋል ኢትዮጵያ አትፈርስም ኢትዮጵያዬ ደግሞ እንዳትፈርስ እንደ ባምቡ የምዘራው ዘር ዛሬ የሚያሰድብ የሚያስወቅስ ሊሆን ይችላል አውቃለው ጊዜውን ጠብቆ እንደሚፈላ እንኳን ኢትዮጵያ አንድ ለማድረግ ቀርቶ ኢትዮጵያን ለማፍረስ የነበረው እሳቤ 20 ዓመት ያህል ጊዜ ወስደዋል ብለዋል አሁን የምንዘራው ዘር ጊዜውን ጠብቆ እቺን ሀገር መልሶ ይገነባል እስከዛ መታገስ የትዕግስተኞች ይሆናል የምትሸክሉ ሰዎች በአጭ ጊዜ ላሳያችሁ አልችልም በማለት ንግግራቸው ቋጭተዋል የተወደዳችሁ አድማጮቻችን ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ እና ላይክ በማድረግ የዜና 24 ቤተሰብ ይሁኑ